ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የተልባ መጠጥ ነው። የተልባ ጁስን ወይም መጠጥን ለማዘጋጀት የሚያስፈልጉን እቃዎች እነዚህ ናቸው። ጁስ መፍጫ፣ ተልባ ራሱ፣ ማር፣ ብራውን ወይም ቡኒ ስኳር፣ ውሃ፣ ይሄ ለማዘጋጃ የምንጠቀምበት እቃ ነው። ይሄኛው ደግሞ ተልባውን የምንፈጭበት እቃ ነው። የግድ ብራውን ስኳር መሆን የለበትም። ቢሆን ግን ይሄኛው ጥሩ ነው በሚል ነው እንጂ በነጩ መጠቀም ይቻላል። መጀመሪያ ተልባውን ነው የምንቆላው። ተልባውን ለመቁላት እሳቱን አያይዤ ብረት ምጣዴን ወይም ደግሞ መጥበሻውን አግጌዋለሁ። አሁን ተልባውን እጨምራለሁ ማለት ነው። ተመልሻለሁ። አሁን እንግዲህ በስሏል። ይሄኛው ከድኜ ነው ያማሰልኩት፣ ምክንያቱም ተንጣጦ ሜዳ እንዳይፈስና እንዳያልቅ ማለት ነው። እና በቅቶታል። እሳቱን አጠፋለሁ። ከዛ በኋላ በቃ አሁን ቆንጆ ነው ይኸውላችሁ። እና መብሰሉ የሚታወቀው ምንድነው? ትንሽ ድሮ ከነበረው ከለር ወየብ ይላል። አቆላሎች ይለያያሉ። ትንሽ በሰል ሲል ማውጣት፣ በመካከለኛ ማውጣት እንደ ባለቤቱ ፍላጎት ነው መቆላት ያለበት። እዚህ እንደውም አይቆሉትም፣ እዚህ አሜሪካ ማለት ነው። በየሻፉ ይገኛል፣ ግን ሳይቆላ የተፈጨ ነው የምንጠቀምበት ማለት ነው። ይሄ ጣዕሙ እንወደዋለን እኛ የተቆላውን። እኔ እዚህ መጥቼ ነው ሳይቆላ ተልባ ተፈጭቶ ለጥቅም መዋሉ ያወቁት። ተመልሻለሁ ተመልካቾቼ። አሁን እናደቀዋለን ማለት ነው። ተልባ እናቶቻችን እንደሚሉት ከጥንት ጀምሮ የታወቀና ምግብነቱ ብቻ ሳይሆን እንደ መድኃኒትነትም እንደሚጠቀሙበት ነው የማውቀው እኔ። እና በጣም ጠቃሚና መድኃኒት ነው። እኔም ራሴ አምንበታለሁ ማለት ነው። በዛ ምክንያቱም አሁን ቤት ያለኝ ጠጣቅዬ እጠጣለሁ። በተለያየ ተደጋጋቸው መመገብ የምንችለው የምግብ አይነት ነው እና ሲወቀጥ ይሄንን የሚመስለው የወላችሁ መልኩ ቆንጆ ነው። አላረረ ምን አላለ ሲያር ያስታውቃል። እና በትንሽ ደቂቃ ነው ደግሞ የምናበስለው። በተለይ ብረት ምጣዱን ወይም መጥበሻውን አግለን ተልባውን ከጨመርነው ከአንድ ደቂቃ በላይ አይፈጅም መብሰሉ። ተመልካቾቼ ይኸውላችሁ እንግዲህ እዚህ ደርሰናል። ሲፈጭ ይሄንን ነው የሚመስለው። ከተፈጨ በኋላ እንግዲህ ለተለያየ ነገር እናውለዋለን። ዛሬ ላሰብነው ጉዳይ ግን እንፈጫለን ማለት ነው። ፈጭቼ ያሳያችኋለሁ። ወደ ስራችን ነው የምንሄደው። አሁን እንዴት እንደምትፈጭ አብረን እናያለን ማለት ነው። መጀመሪያ ውሃም ቢጨመር ተልባም ቢጨመር ምንም ችግር የለውም። እኔ ተልባውን መጀመሪያ እጨምራለሁ። 1 የሾርባ ማንኪያ፣ 2 የሾርባ ማንኪያ፣ 3 የሾርባ ማንኪያ ነው ያደረኩት። እንደ ፍላጎት ነው ይሄ። ከዛ በኋላ ስኳሩን እጨምራለሁ በግምት። ተቀምሶ ነው የሚታወቀው የማጣፈጡና ያለማጣፈጡ እንደ ባለቤቱ። ይሄን ካላ ውሃ ፈጫለሁ። ወፍራም ነው የሚሆነው። አንድ እጨምራለሁ እንደገና ውሃ
አሁንም ውፍረትና ቅጥነቱ እንደ ባለቤቱ ነው። ይበቃዋል። እንገለብጣለን በቃ ላይ ማለት ነው። እንዲጠላውን የተፈጨውን ተልባ እዚህ ባዶ እቃ ላይ እንገለብጣለን ማለት ነው። እሺ አሁን እንግዲህ ለማጥለል እየሞከርኩ ነው። ከማጥለሌ በፊት ግን ስፈጨው ወፍሮብኛል እና ቀጭን ትክክለኛ ጁስ ሊሆን ስለማይችል የግድ ውሃ መጨመር አለብን ማለት ነው። ውሃ ጨምርበታለሁ። ተልባ በባህሪው ያው እንደምታውቁት የመለድለድ ባህሪ ስላለው ትንሹ ተልባ ብዙ ነው የሚሆነው ለጁሱ ማለት ነው። መጀመሪያ ማጣፈጫ ከመጨመራችን በፊት እናጠለዋለን። በእርግጥ ምንድነው እስከነ አሰሩ የሚበላ ምግብ ነው። እንግዲህ አንድ አይነት ዘር ወይም አንድ አይነት ምግብ የተለያየ አይነት ስለሚሰራ ይሄም እንደ ጁስ ብንጠቀምበት በጣም ቆንጆ ነው የሚሆነው። በተለይ ይሄ የሚጠቅመው ምንድነው ተልባን ለማይወዱ ሰዎች በቀላሉ ለመጠቀም ይችላሉ። ተልባን ለማይወዱ ሰዎች እንደ ጁስ ተጠቅመው መጠቀም ይችላሉ ማለት ነው። ይኸውላችሁ በጣም ስለደቀቀ አሰር የለውም። ይሄኛው አስፈላጊ አይደለም ማለት ነው። ድጋሚ አሁንም እንደግማለን የበለጠ እንዲጠል ማለት ነው። እንደገና አሁንም ደግመን እናጠላለን። እስከ መጨረሻ አተላው እስከሚጠፋ ድረስ እናጠላዋለን ማለት ነው። አሁን ይበቃዋል ለኔ። አሁን ማጣፈጫ እንፈልጋለን እና ስኳር እንጨምራለን ማለት ነው። ስኳሩ ያው እንዳስፈላጊነት ነው እንደተጠቃሚ። እና የጣው ምንም አያፈስም። ለዚህ ነው ይሄን የመረጥኩት። ቆንጆ ነው። በማርም በስኳርም መጠቀም ይቻላል ማለት ነው። እና እንግዲህ ካዘጋጀን በኋላ
እቀምሰዋለሁ የስኳሩን አስፈላጊነት ወይም የማሩን የጨመርነው ነገር ምን ያህል ቆንጆ ሆኗል፣ ምን ያህል እንደምፈልገው ሆኖልኛል መጣፈጡ ብለን ለኔ ቆንጆ ነው። በቃ እንግዲህ ይሄ ነው መጨረሻው። ይኸውላችሁ በጣም ነው የሚያምረው። በጣም ቆንጆ መጠጥ ነው። እንደውም ተልባ የሚጠሉ ወገኖቼ ሁሉ ይሄንን በጣም ይወዱታል፣ በጣም ይጠቀሙበታል። የበለጠ ደግሞ ስለ ተልባ ጥቅም ባለሙያ ብዙ ገልጾታል፣ ብዙ ጽፎታልና ማንበብና መጠየቅ ይቻላል ማለት ነው። ይሄ በጣም ቆንጆ ነው። ይሄንን አሁን እኔ ጠጣዋለሁ። ከዛ በኋላ ግን ፍሪጅ ነው መቀመጥ ያለበት። ይሄ ፍሪጅ ይቀመጣል ማለት ነው። እሺ ይሄኛው የቅድሙ ጁስ ነው። አሁን ደግሞ ሁለተኛውን እንደ ጁስ አድርገን በቀላሉ ለመጠቀም የማሳያችሁ ይሆናል። ከዚሁ ጋር ጋይዤ የምነግራችሁ ምንድነው በርከት አድርጎ ተልባን ቆልቶ ፈይቶ ይቀመጣል፣ በፍሪጅ ውስጥ ይቀመጣል ለብዙ ጊዜ። 10 ጊዜ ወቀቱ ቆልኝ ምናምን የለም፣ ለብዙ ጊዜ መጠቀም ይቻላል። ስለዚህ አሁን ከፈለጋችሁ በዚህ መልኩ መጠቀም ትችላላችሁ። ከፈለጋችሁ ደግሞ ሌላ የጁስ አጠጣጥ አለ እንደ ቅድሙ ማለት ነው። ይሄ ደርበብ ያለ ይበቃል፣ ውሃ ስለሚያነሳ ማለት ነው። እንደዚህ ከጨመርኩ በኋላ ስኳር አሁን እንዳስፈላጊነቱ ውሃ ያስፈልገኛል። ቀዝቃዛ ውሃ መጀመሪያ በቀዝቃዛ ውሃ ነው የምንበጠብጠው። ይሄ ለምንድን ነው የሚጠቅመው መሰላችሁ? ብዙዎቹ ሰዎች ተልባ እጅግ ጠቃሚና አስፈላጊ መሆኑንም እያወቁ አፋቸው ላይ ደስ ስለማይላቸው አይጠቀሙበትም። እና ሁለቱም መንገድ ጥሩ ነው ብዬ ነው በእኔ የምገምተው። አላቻውን አለደለደ እስከናሰሩ ማለት ነው። ቅጥነትና ውፍረቱ እንዳስፈላጊነቱ ማብዛት ይችላል፣ መጨመር ትችላላችሁ። እና ይሄ እንዲህ ከተበጠበጠ በኋላ ቀዝቃዛውን ትንሽ በርከት እናደርጋለን። ሙቅ ውሃ አለኝ እዚህ ያዘጋጀሁት። ሙቅ ውሃ ጨመር እናደርግበታለን ከላይ። ሙቅ ውሃው ምንድን ነው ሲጠጣ ከቀዝቃዛው የበለጠ በሙቅ ውሃው ሲበጠበጥ ይመቸኛል። እኔ ለራሴ እንደ ባለቤቱ ነው። አይ በቀዝቃዛ በጥጭ ጠጣለሁ ሙቅ ውሃ አያስፈልግም ማድረግ ይቻላል። ምንም ህግ የለውም። አይ መጀመሪያ እንዳሳየኋችሁ በቀዝቃዛ ማጣፈጫ ጨምሬ በጥብጬ ወዲያው ጥጥት አድርጌ እሄዳለሁ የምትሉ ከሆነ ይቻላል። ይሄ ነው በቃ ልዩነቱ። ውፍረት ቅጥነቱም አሁን እንደናንተ ፍላጎት ነው። እዚህ ላይ ወፈር እናድርጋላችሁ ለምሳሌ መጨመር ነው። ግድ ከላይ ከጫፍ ለምን ተጨመረ የሚል ነገር የለም። አሁን ይሄ ሲለደልድ ውፍር ነው። እንግዲህ ሳይለደልድ በፊት ቶሎ መጠጣት ነው። ከለደለደ በኋላ እህቶቻችንም ወንድሞቻችንም ብቻ ተጠቃሚው በአጠቃላይ ደስ ሊለው ስለማይችል ወይም የማይለው ካለ እንዳያስቸግረው እንደዚህ መጠጣቱ መልካም ነው እና የዛሬው ትምህርቴ በዚህ ላይ ያበቃል ማለት ነው እና ልዩነቱ ይሄ ነው።